ሰላም የፊዚክስ ፎር ኢትዮጵያ ቤተሰቦች፣ ዛሬ በቀጣዩ ፓርት ሲቪክስ ተመልሰናል። ዲዮንቶሎጂካል ኢቲክስ የሚለውን ነው ዛሬ የምናየው። እንደምታውቁት ከዚህ በፊት ቴዎሎጂካል ኢቲክስ የሚለውን ፓርት አይተናል። ኢቲክስ ላይ እንግዲህ ሶስት አፕሮቾች አሉ። ቴዎሎጂካል፣ ዲዮንቶሎጂካል እና ቨርቹ ኢቲክስ የሚባሉ አሉ ሶስቱ። ቴዎሎጂካል የምንለው ብሪፍሊ ስናይ ኤንድ ጀስቲፋይ ዘ ሚንስ የሚል ነው። ምን ማለት ነው? የመጨረሻው ሪዛልት ነው አንድ ነገርን ትክክል ወይም መጥፎ ብለን እንድንወስን የሚያደርገው። ጥሩ ከሆነ ሪዛልቱ አክሽናችን ራይት ነው ነው። ዲዮንቶሎጂካል ደግሞ ሚንስ ጀስቲፋይ ዘ ኤንድ ነው። እሱ ደግሞ ምን ማለት ነው? ያደረግበት መንገድ፣ ነገሩ የተካሄደበት መንገድ ማተር ያደርጋል። ስለዚህ መንገዱ ነው አንድ ነገርን ትክክል ወይም ትክክል አይደለም የሚያስብለው ነው የሚለው። ቨርቹ ኢቲክስ ደግሞ ምንድን ነው የሚለው? ስለ ካራክተር ነው የሚያወራው። ቢውልት አፕ የሆነ ካራክተር መኖር አለበት። ከዛ ካራክተር ጋር አያይዘን ነው አንድ ነገርን አክት ማድረግ የምንችለው አንድ ነገር ላይ። ያኔ ራይት ኦር ሮንግ ማለት እንችላለን። ቨርቹ ኢቲክስ የአርስቶትል ነው። ዲዮንቶሎጂካል ኢቲክስ ላይ ብዙ ሰዎች አሉ። ቴዎሎጂካል ኢቲክስ ላይ ብዙ ሰዎች አሉ። ሶ ዲዮንቶሎጂካል ኢቲክስ ኢትስ ኦልሶ ኮልድ ነን ኮንሲኩዌንሻሊስት። ነን ኮንሲኩዌንሻሊስት ምን ማለት ነው? ኮንሲኩዌንስ ማለት እንደምታውቁት ሪዛልት ማለት ነው። ስለዚህ ሪዛልት ላይ ዲፐንድ የማይሆን ማለት ነው። ሶ ዋት ሜክስ አን አክሽን ራይት? አንድ ነገርን ራይት የሚያደርግልን ምንድን ነው? አንድ ነገርን ትክክል የሚያደርገው ምንድን ነው? እስካሁን ስናይ የነበረው ያንን ለመወሰን ነው። አንድ ነገርን ትክክል የሚያደርገው ምንድን ነው የሚለውን ሁሉም በራሳቸው መንገድ ይወስናሉ። ዩቲሊታሪያኖች ወይም ኮንሲኩዌንሻሊስቶች ወይም ቴዎሎጂካል ኢቲክስ ላይ ያሉ ሰዎች ምን ይላሉ? the good outcome of an action it is that which makes it right ይላሉ። the good outcome ጥሩ ሪዛልት ነው አንድ ነገርን አንድ አክሽንን ራይት ኦር ሮንግ የሚያስብለው የሚመጣው ሪዛልት ነው። ያ ሪዛልት ፕሌዥር ሊሆን ይችላል። ያ ሪዛልት ዌልቢንግ ሊሆን ይችላል። ያ ሪዛልት ሃፒነስ ሊሆን ይችላል። whatever it is, if the outcome is good then the action must be right ነው የሚሉት። የሚያመጣው ሪዛልት ጥሩ ከሆነ ምንድን ነው አክሽኑ ትክክል ነው ነው የሚሉት። ኦኬ እስካሁን የምናወራው እንግዲህ አንድ አክሽንን ትክክል ነው ወይም ትክክል አይደለም ብለን የምንወስነው እንዴት ነው? ኤንድ ጀስቲፋይ ዘ ሚንስ ይላሉ። ሪዛልታችን ወይም መጨረሻ ላይ ያለው ነገር ነው አንድ ነገርን ትክክል ነው ብለን እንድንወስን የሚያደርገው፣ ሚንሱ አይደለም። ኦኬ ዘ ኤንድ ነው። ሶ ዲዮንቶሎጂካል ኢቲክስ ቲዮሪ ኢዝ ዲያሜትሪካሊ ዘ ኦፖዚት ኦፍ ዩቲሊታሪያኒዝም። የዩቲሊታሪያኒዝም ኦፖዚት ነው፣ ዲያሜትሪካል ኦፖዚት ነው። ምክንያቱም ዲዮንቶሎጂካል ኢቲክስ ምንድን ነው የሚለው? the end justified the means አይደለም የሚለው፣ the means justified the end ነው የሚለው። ምን ማለት ነው? መንገዱ ነው አንድ ነገርን ጥሩ ወይም መጥፎ ብለን አንድ አክሽን እንድንወስን የሚያደርገው ያደረግንበት መንገድ ነው ነው የሚሉት እነሱ። ራይት። ስለዚህ ኦፖዚት ናቸው፣ ከዩቲሊታሪያኒዝም ኦፖዚት ናቸው። ሶ ዲዮንቶሎጂካል ኢቲክስ ላይ ማወቅ ያለብን ዋና ዋና ነገሮች አሉ። ኦኬ ቅድም እንዳልነው it says means justify the end። ሚንስ ማለት መንገዱ ነው፣ ያደረግንበት መንገድ ነው፣ ነገሩን ያደረግንበት መንገድ ነው ሚንስ ብለን የምንጠራው። so the means justify the end ነው የሚሉት። the means justify the end ግን ቴዎሎጂካል ላይ ምን ነበር የሚሉት? the end justify the means ነው። okay it's coined as ዲዮንቲክስ ይባላል። okay don't forget that rightness or wrongness of moral action is determined at least partly with reference to formal rules of conduct rather than consequences or results of an action። ስለዚህ የአንድ አክሽን ሞራሊ አንድ አክሽንን ስናይ ራይት ነው ወይስ ሮንግ ነው የሚለው የሚወሰነው በሆኑ ሩሎች መሰረት። ኦኬ በሆኑ ያ ሩሎች አፕላይ የሚሆኑት ሚንሱ ላይ ነው። ኦኬ አንድ ነገር ስናደርግ ያደረግንበትን መንገድ ነው ሩሎቹ የሚገዙን፣ በዛ መሰረት ነው የምንወስነው ነው። ስለዚህ ሞር ኢንፋሲስ የሚሰጠው the intentions, motives and moral principles or performance of duty ነው። ኢንቴንሽን ማለት በውስጣችን ያሰብነው ሀሳብ፣ አንድ ነገር ስናደርግ ምን አስበን ያደረግነው፣ ሞቲቫችን ምንድን ነው፣ ወይም ሞራል ፕሪንሲፕሉ ምንድን ነው። ኦኬ ህጎች አሉ፣ ያነዛን ህጎች ተከትለን ነው እንዲያደረግነው ሚንሱ
ሶ rather than results ከሪዛልት ይልቅ ከሚያመጣው ውጤት ይልቅ ስናደርግ ምን ያክል የሞራል ህጎችን ተከትለናል፣ ምን ያክል ውስጣችን ያለው ኢንቴንሽን ጥሩ ነው፣ ሞቲቫችን ምን ያክል ጥሩ ነው የሚለውን ነው የሚመለከተው ማለት ነው። ኢትስ ኤ ዲዩቲ ቤዝድ ሞራሊቲ። ዲዩቲ ቤዝድ ነው። ዲዩቲ ማለት ነው ግዴታ ማለት ነው። ስለዚህ ዲዩቲ ቤዝድ ነው። ዲዩቲያችን አለ፣ ያንን ዲዩቲ ምን ያክል ፈጽመናል ነው። ኦኬ ዲዩቲ ቤዝድ ሞራሊቲ ነው። it doesn't depend on the consequence or the result of an action. So the result or the consequence of an action have nothing to do with their rightness or wrongness. ምንድን ነው የሚሉት? የሚመጣ ውጤት ምንም ግንኙነት የለውም አንድ ነገርን ጥሩ ወይም መጥፎ ለማለት፣ አንድ አክሽንን መልካም ነው አክሽኑ ወይም መልካም አይደለም ለማለት የሚመጣ ውጤት ምንም አይነት አስተዋጽኦ ሊኖረው አይገባም ነው የሚሉት እነሱ። ኦኬ ስለዚህ እነሱ የሚያተኩሩት ኢንቴንሽን ላይ፣ ሞቲቭ ላይ፣ ሞራል ፕሪንሲፕሎች ላይ ነው፣ ሂደት ውስጥ ነው። ኦኬ ሶ ባጭሩ ዲዮንቶሎጂካል ኢቲክስን ሰመራይዝ ለማድረግ ምንድን ነው የሚለው? ባጭሩ ዘ ሚንስ ጀስቲፋይዝ ዘ ኢንድ ነው። ዘ ሚንስ ጀስቲፋይዝ ዘ ኢንድ ነው። ያደረግንበት መንገድ ኦኬ አክሽኑን ጥሩ ወይም መጥፎ የሚያደርገው እሱ ነው ነው። ያ መንገድ ምን ያክል ህጎችን ተከትሏል፣ በውስጣችን ምን ያክል ኢንቴንሽናችን ጥሩ ነው የሚለው ነው። ኤንድ ኢት ኢዝ ዘ ኦፖዚት ኦፍ ዩቲሊታሪያኒዝም። የዩቲሊታሪያኒዝም ምንድን ነው? ኦፖዚት ነው። ኦኬ ተቃራኒ ነው። ኤንድ ኢት ኢዝ ዲዩቲ ቤዝድ፣ ዲዩቲ ላይ ያተኮረ ነው እና ቅድም እንዳልነው ዲዮንቲክስ ይባላል ባጭሩ። ኢትስ ኮይንድ አዝ ዲዮንቲክስ ኤንድ ኢትስ ኤምፋሲስ ኦን ኢንቴንሽን፣ ውስጣችን ያለው ሀሳብ ምንድን ነው? ሞቲቭ፣ ሞራል ፕሪንሲፕልስ ኦር ፐርፎርማንስ ኦፍ ዲዩቲ ራዘር ዛን ሪዛልትስ። ከሚመጣ ውጤት ይልቅ ከሪዛልቱ ይልቅ የሚያተኩሩት ምን ያክል ውስጣችን ጥሩ መልካም አስተሳሰብ አስበን ነው አክሽኑን ያደረግነው የሚለው ላይ ነው። ሶ ይህንን አይተናል። ዲዮንቶሎጂካል ኢቲክስ ላይ ደግሞ ያሉ ሀሳቦችን እንይ እስኪ። መጀመሪያው እንግዲህ የጀርመን ፈላስፋ ሳሙኤል የሚባል የጀርመን ፈላስፋ ያዘባቸው ወይም ያዘጋጃቸው ፕሪንሲፕሎች አሉ። እነሱን እናያለን። 3 አሉ። የመጀመሪያው ኮንሰርኒንግ አወር ዲዩቲስ ቱዋርድስ ጋድ፣ ከፈጣሪ ጋር ባለን ግንኙነት ያለን ዲዩቲ ወይም ግዴታ አለ። እሱ ምንድን ነው? ቱ ኖው ዘ ኤግዚስተንስ ኤንድ ኔቸር ኦፍ ጋድ። የመጀመሪያው የፈጣሪን መኖርና ባህሪውን ማወቅ ነው የመጀመሪያው ግዴታችን ይላል። ኦኬ ይሄ ሰውዬ ያስቀመጣቸው 3 የራሱ ህጎች አሉት፣ ፕሪንሲፕሎች አሉት። የፈጣሪ መኖርና የፈጣሪን ባህሪ መረዳት ነው የሚለው። then inwardly and outwardly worship God፣ በውስጣችንም በውጫችንም ፈጣሪን ማምለክ ነው የሚለው። 3 ህጎች ናቸው እንደነገርኳችሁ። ቱዋርድስ ጋድ፣ ቱዋርድስ ዋን ሰልፍ እና ቱዋርድስ አዘርስ ነው። ከራሳችን ጋር ባለን ግንኙነት፣ ከፈጣሪ ጋር ባለን ግንኙነት እና ከሌላ ሰው ጋር ባለን ግንኙነት ማድረግ ያለብን ነገሮች ናቸው። ጋድ ጋር ባለን ግንኙነት ማድረግ ያለብን ምንድን ነው? መኖሩን ማመንና ማምለክ ነው። ባህሪውን ማወቅ ነው። ኮንሰርኒንግ አወር ሰልፍስ ደግሞ ከራሳችን ጋር ባለን ግንኙነት ደግሞ ማድረግ ያለብን ነገሮች አሉ። ኦራይት ዲዩቲስ ቱዋርድስ ዋን ሰልፍ ይባላል። እሱ ሰው ከራሱ ጋር ግንኙነት አለው። ሰው ከራሱ ጋር ያወራል። ሰው ከራሱ ጋር ይግባባል። ምንድነው ማድረግ ያለብን ነው። የመጀመሪያው ዲዩቲስ ኦፍ ዘ ሶል ይባላል። ለነፍሳችን ማድረግ ያለብን ነው። እሱ ምንድነው? ዴቨሎፒንግ ዋንስ ስኪልስ ኤንድ ታለንትስ። ኦኬ የራሳችንን ታለንት የራሳችንን አቅም ማሳደግ ይኖርብናል። ነፍስ ጋር የሚያያዝ ነው። ዲዩቲስ ኦፍ ዘ ቦዲ ደግሞ አለ። ሰውነታችን ጋር ስጋችን ጋር የሚገናኝ ዲዩቲ አለን ወይም ግዴታ አለን። እሱ ምንድነው? ኖት ሃርሚንግ አወር ቦዲስ፣ ሰውነታችንን መጉዳት የለብንም። በሱስ ሊሆን ይችላል፣ በሌላ መንገድ ሊሆን ይችላል። ሰውነታችንን መጉዳት የለብንም። ይሄ ዲዩቲያችን ነው። ይሄ ግዴታችን ነው። ኦኬ ሰውነታችንን መጉዳት የለብንም። ይሄ ግዴታችን ነው። ኮንሰርኒንግ አወር ዲዩቲስ ቱዋርድስ አዘርስ ደግሞ አለ። ከሌላ ሰው ጋር ባለን ግንኙነት ምንድነው ግዴታችን? ምንድነው ማድረግ ያለብን ከሌላ ሰዎች ጋር ባለን ግንኙነት የሚል አለ። ኦልራይት ሶ ከሌላ ሰው ጋር ኮሚኒኬት ስናደርግ፣ ከሌላ ሰው ጋር ኢንተራክት ስናደርግ ምንድነው የኛ ዲዩቲ? ይሄን ዲዩቲ በሁለት ከፍሎታል ሳሙኤል። አብሶሉት ዲዩቲ እና ኮንዲሽናል
ዲዩቲ ብሎ ማለት ነው። አብሶሉት ዲዩቲ ማለት እንደምታውቁት አብሶሉት የሚለው ቃል አብሶሉት ማለት ነው ዩኒቨርሳል እንደማለት ነው። ኦኬ ዩኒቨርሳል እንደማለት ነው። ሶ they are universally binding on people ሁሉንም ሰው ዩኒቨርሳሊ የሚገዙ ናቸው። አንድ የሚያደርጉ ህጎች ናቸው። avoid wrong doing to others ሌሎች ላይ መጥፎ ነገር አታድርግ። treat people as equals ሁሉንም ሰው እኩል አድርገህ promote the good of others ለሌላው ጥሩ ነገር አድርግ። ክፋት ሳይሆን ለሌላው ጥሩ ነገር አድርግ ነው። አብሶሉት እኔ አብሶሉት ናቸው በቃ ሁሉም ቦታ ለሁሉም ሰው የሚያገለግሉ ናቸው። ኮንዲሽናል ዲዩቲዎች ደግሞ አሉ። ኮንዲሽናል ዲዩቲ ማለት እንደየኮንዲሽኑ የሚሆኑ ማለት ነው። they are types of agreements በስምምነት የሚሆኑ ናቸው እነዚህ። ለምሳሌ keep one's promises የገባውን ቃል ጠብቅ እንደማለት ነው። ይሄ ኮንዲሽናል ነው። ምን ማለት ነው? ተስማምተን ቃል ተገባብተን ነው ያንን ቃል የምንጠብቀው እንጂ ሁሉም ሰው ይሄንን ያደርጋል ማለት አይደለም። ራይት? ስለዚህ ይሄ ኮንዲሽናል ይባላል። አብሶሉት ግን ፍጹማዊ ነው፣ ዩኒቨርሳል ነው፣ ሁሉም ሰው ጋር የሚያገለግል ነው። ኮንዲሽናል ግን በስምምነት የሚሆን ነው። ኦልራይት? ሶ ይሄንን አይተናል። የመጀመሪያው ሳሙኤልን። አሁን ደግሞ ዲቫይን ኮማንድ ቲዮሪን እናያለን። ሁለተኛው ቲዮሪያችን ዲቫይን ኮማንድ። ዲቫይን ማለት እንግዲህ መለኮት እንደማለት ነው። they are the commands of God የፈጣሪ ህጎች ናቸው የሚባሉ ናቸው። አሁን ዲቫይን ኮማንድ ቲዮሪ የሚያጠናው ስለ ፈጣሪ ህጎች ናቸው ብሎ ስለሚያስባቸው ነው። ኦኬ ምን ብሎ ያስባል? without God there would be no universally valid morality ይላል። ከፈጣሪ ውጪ ፈጣሪ የሚባል አካል ባይኖር ኖሮ ወይም ፈጣሪ ውጪ ከሱ ውጪ ምንም አይነት ህግ የለም ዓለማችን ላይ ሞራሊ የሚገዛን ህግ አይኖርም ፈጣሪ ባይኖር ኖሮ ነው የሚለው። ኦልራይት? ሶ ሶስት ዋነኛ ነገሮች አሉ እዚህ ውስጥ። የመጀመሪያው ሞራሊቲ ኦሪጂኔትስ ዊዝ ጋድ ነው። ሞራሊቲ ከፈጣሪ ነው የሚመጣው ነው። ኦኬ እና ደግሞ ራይት የምንለው አንድ አክሽንን ትክክል የምንለው ዊልድ ባይ ጋድ ከፈጣሪ ፈቃድ ሲያገኝ ፈጣሪ የፈቀደው ሲሆን ብቻ ነው። እና ሮንግ የምንለው ደግሞ against the will of God ነው ከፈጣሪ ፈቃድ ውጪ ስናደርግ ነው። ኦኬ ፈጣሪ አድርጉ ያላለንን ስናደርግ ነው መጥፎ የሚባለው አንድ አክሽን። ሶ no further reasons for actions are necessary። ሶስተኛው ምን ማለት ነው? ምንም አይነት ሪዝን አያስፈልግም። በሎጂክ በሪዝኒንግ መፈላሰፍ አይደለም። ምክንያቱም አንድ ነገርን ጥሩ ወይ መጥፎ የሚያደርገው የፈጣሪ ፈቃድ መሆኑና አለመሆኑ እንጂ ኦኬ ሪዝን አውት አድርገን በሎጂክ አይደለም። ሶ no further reasons are necessary ምንም ሪዝን አያስፈልግም ነው ዲቫይን ኮማንድ ቲዮሪ የሚያወራው። ስለ መለኮት ህጎች ነው ዲቫይን ኮማንድ ቲዮሪ የሚያወራው እንዳልነው ማለት ነው። ሶ አራት ፕሮፖዚሽኖች አሉ እዚህ ውስጥ ዲቫይን ኮማንድ ቲዮሪ ውስጥ አራት ዋና ሐሳቦች አሉ አንድ ነገር ጥሩ ወይ መጥፎ የሚያስብሉ። ሶ act A is wrong if and only if it's contrary to command of God። አንድ ኤ የሚባል አክሽን ቢኖረን ያ ኤ የሚባል አክሽን ስተት የሚሆነው ከፈጣሪ ትእዛዝ ውጪ ሲሆን ብቻ ነው። ኦኬ ትክክል አይደለም የምንለው ምን ሲሆን ነው? ከፈጣሪ ትእዛዝ ውጪ ሲሆን ነው። ነምበር 2 ኦኬ act A is right or required if and only if it is commanded by God። ምን ማለት ነው? ኤ የሚባል አክሽን ደግሞ ትክክል ነው አስፈላጊ ነው ተብሎ የሚታሰበው መቼ ነው? በፈጣሪ የታዘዘ ሲሆን ብቻ ነው። ኦኬ ስለዚህ አንድ አክሽን ጥሩ የሚባለው በፈጣሪ ሲታዘዝ ብቻ ነው። ይሄ ዲቫይን ኮማንድ ቲዮሪ ነው። ነምበር 3 an act A is morally permissible if and only if it is permitted by the command of God። አንድ አክሽን ኤ የሚባል ተፈቅዷል እንዴ በፈጣሪ ኦኬ በፈጣሪ ሲፈቀድ ብቻ ነው አንድ አክሽን መደረግ ያለበት ነው። ተፈቅዷል እንዴ የሚለውን ነው ማወቅ ያለብን። The first one is if there is no God then nothing is ethically wrong, required or permitted። ፈጣሪ ካሌለ አንድ አክሽን ኦኬ ጥሩ ነው መጥፎ ነው ማለትም አንችልም፣ ተፈቅዷል አልተፈቀደም ማለትም አንችልም። ምክንያቱም ፈጣሪ ስለሌለ። ሶ ፈጣሪ ከሌለ እንደዚህ ማድረግ አንችልም ነው። Finally an act is right in virtue of being permitted by the will of God። አንድ አክሽን ትክክል ነው የሚባለው ከፈጣሪ ፈቃድ ሲያገኝ ብቻ ነው፣ ወይም በፈጣሪ የተፈቀደ ሲሆን ብቻ ነው። ፈጣሪ አድርጎ ያለን ብቻ ስናደርግ ነው አንድ አክሽን
ትክክል የሚያስብለው and an act is wrong ደግሞ የምንለው መቼ ነው if it is against the will of God ከፈጣሪ ፈቃድ ውጪ ሲሆን አንድ አክሽን ምን ይባላል wrong ይባላል ማለት ነው ስለዚህ ዲቫይን ኮማንድ ቲዮሪ የሚያወራው ከመለኮት የመጣ ህግ አለ ነው ኦኬ ወይም ከፈጣሪ የተሰጠን ህግ አለ ያንን ህግ ስንከተል ትክክል ነው አክሽናችን ያንን ህግ ደግሞ ካልተከተለን አክሽናችን wrong ነው ኦኬ it's all related to God or divine ከፈጣሪ ጋር ወይም ከመለኮት ጋር የሚያያዝ ፕሪንሲፕል ነው ምን ዲቫይን ኮማንድ ቲዮሪ የቀደሙ ሳሙኤል የሚባል ፈላስፋ የጻፈው ነው ኦኬ ያሁኑ ግን ዲቫይን ኮማንድ ቲዮሪ ነው ሶ ራይት ቲዮሪ ደግሞ አለ ራይት ቲዮሪ መብት ጋር የሚያያዝ ነው ግዴታና መብት ጋር የሚያያዝ ነው ኦኬ it says right is justified claim against another person's behavior መብት ብለን የምንጠራው ምንድነው የሌላው ባህሪ ኦኬ እንደዚህ መሆን አለበት ብለን የምናቀርበው ክሌም ጋር ይያያዛል መብት ምን ማለት ነው የአንድ ሰው መብት የሌላ ሰው ግዴታ ስለሆነ ማለት ነው የአንድ ሰው መብት የሌላው ሰው ግዴታ ነው right of one person implies the duties of another person የአንድ ሰው መብት የሌላ ሰው ግዴታ ነው እኔ መንቀሳቀስ ፈልጋለሁ እኔ የሆነ ነገር ማድረግ ፈልጋለሁ ሌላ ሰው ደግሞ እኔን እንድንቀሳቀስ ግዴታው መወጣት አለበት እኔን መንካት የለበትም መጥፎ ነገር ማድረግ አለበትም kind of things እዚህ ውስጥ ፈላስፎች አሉ the first one is John Locke እሱ ምን ይላል laws of nature mandate that we should not harm anyone's life health liberty and possession ምን ይላል የተፈጥሮ ህጎች ያዙናል ምን ብለው የሌላውን ህይወት እንዳነካ ጤና ነፃነት የሌላውን ሰው ሀብት እንዳነካ የተፈጥሮ ህጎች ያስገድዱናል ነው የሚለው ጆን ሎክ ስለዚህ የሌሎች መብት ነው ይሄ የጤና የህይወት መብት አላቸው እኛ ደግሞ ግዴታ አለብን ምን የማድረግ ያንን ያለመንካት ግዴታ አለብን ቶማስ ጄፈርሰን ደግሞ አለ ቶማስ ጄፈርሰንን ታውቁታላችሁ አሜሪካ ዩናይትድ ስቴትስ ዲክላሬሽን ኦፍ ኢንዲፔንደንስ ኦተር ነው ቶማስ ጄፈርሰን እሱ ደግሞ ፋውንዴሽን ራይቶችን ጽፏል የመጀመሪያው the right to life ነው የመኖር መብት liberty አለ then pursuit of happiness አለ እነዚህ ቶማስ ጄፈርሰን ያስቀመጣቸው ፋውንዴሽናል ራይቶች ወይም መብቶች ናቸው ኦልራይት እነዚህ መብቶች ኤክሰርሳይዝ ስናደርግ እኚህ መብቶች ስንይዝ ሌላው ሰው ደግሞ እኛ አይን መብት ኤክሰርሳይዝ ስናደርግ ምን የማድረግ ግዴታ አለበት የኛ መብት እንዳይነካ እሱ ደግሞ የራሱን ግዴታ መወጣት አለበት ማለት ነው so Jefferson and other theorists maintain that we deduce other more specific rights from this አሁን ካወራናቸው ሶስቱ ህጎች ናቸው ሶስቱ ራይቶች ናቸው ሌሎች ራይቶች ዲዱስ የሚደረጉት ነው so ሞራል ራይት አራት አሉ ዋነኛ የሚባሉት ትራዲሽናሊ የመጀመሪያው they are natural okay they are natural በተፈጥሮ የምናገኛቸው ናቸው they are universal they are equal and they are inalienable so moral right ብለን የምንጠራው ወይም natural right ወይም human right ብለን የምንጠራው አለ እነሱ መጀመሪያው natural ናቸው ነው በሰው የተፈጠሩ አይደለም በመንግስት የተፈጠሩ አይደለም they are not created by people they are not created by government universal ናቸው they don't change from country to country ከሀገር አይቀየሩም ምን human rights ወይም moral right ተብሎ የሚጠራው ከሀገር አይቀየርም don't forget that they are equal the rights are the same for all people irrespective of gender race or handicap በጾታ በዘር እንዲሁም ሰውነት ማጣት ወይም አለማጣት ዲፔንድ አይሆኑም እነዚህ ራይቶች እነዚህ መብቶች ለሁሉም ሰው እኩል ናቸው በእኩልነት የሚያገለግሉ ሰብአዊ መብቶች ናቸው moral rights ወይም human rights ብለን የምንጠራቸው ማለት ነው finally they are inalienable ማለት ነው ማንንም ሊነጥቅብን አይችልም ማለት ነው one cannot hand over his or her rights to another person okay ማንንም ሊነጥቀን አይችልም እኛም ለማንንም አሳልፈን መስጠት አንችልም የሚሰጥ ነገር አይደለም so we call it inalienable say it inalienable so inalienable ማለት ነው ማንንም ሊነጥቀብን አይችልም ማለት ነው እኛም ደግሞ ለማንንም አሳልፈን መስጠት አንችልም inalienable we call it so